ሰላም ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ቺክን ላዛኛ አብረን ስለው አሁን እንግዲህ ምን ሰራው ቤርሻሜል ሶስ ፔስቶ ቤርሻሜል ሶስ ነው አሁን መጀመሪያ የሚያስፈልገን እንግዲህ ወተት ነው ወተት ይወላችሁ እንግዲህ ወተት ያ ሚቀጥለው ደግሞ ቅቤ ነው ቀጥሎ ደግሞ ዱቄት ቀጥሎ ደግሞ ቤዝል ወይንም የመሶብላ ቅጠል ነው ይሄ እንግዲህ ለምታዩት ይሄን ቅጠል ከጋርደን የሰራ ያበቀልኩት ከጓሮ ቅጠል ያመጣሁት ነው እንግዲህ ቆንጆ ነው ጥሩ ሽታ ይኖረዋል አሁን እንግዲህ ወደ ስራችን እንሄዳለን ኦኬ እንግዲህ እንደምታዩት ይሄውን ትናችን ድስታችን ግሏል አሁን መጀመሪያ እናደርገው ቅቤ ነው አሁን እሱ እንግዲህ የቢያ ፔስቶ ቤልሳሜ ሶ ፔስቶችን እንደምንሰራው ይሄው እንደዚህ ቅቤያችንን እናቀልጣለን አሁን እንደምታዩት እንደዚህ ቅቤው ይቀልጣል ቅቤው ተቀለጠ በኋላ ወደ ሊቀጥለው ስቴፕ እንሄዳለን አሁን እንደምታዩት ቅቤውን እያቀለጥኩት ነው አሁን ይሄን ቅቤው ቀልጦ ሲጨርስ ያን እንግዲያው ቅቤው ቀለጠ አሁን እንዲመስማ ማስለው ቅቤው ቶሎ ቶሎ እንዲቀልጥ ነው ማለት እንግዲህ ከትንሽ ከዚህ ከቀለጠ በኋላ ሰፓሬት መሆን ስለሚጀምር ወዲያውኑ ወደ ኔክስት ስቴፕ እንሄዳለን ኔክስት ስቴፕ እንግዲህ ዱቄታችንን መጨመር ማለት ነው ይሄ ስቴፕ ሩ ይባላል እና ሩን ሰራዋለን አሁን ይሄ በቅቤ ይለወሳል ማለት ነው አሁን እንደምታዩት ይሄ ልክ እንደገንፎ በቃ ማሸት ነው አሁን ይሄ እንደዚህ ከሆነ በኋላ በቅቤ ሁላችሁም ታቃላችሁ ይሄንን ቤልሻሜል ብዙ ጊዜ እንሰራለን ቤልሻሜል አልፍሬዶ የሚሰራው እንደዚህ አይነት ስቴፕ ነው ይሄንንም ሰርተን እንደዚህ ብናስቀምጠው ፍሪዘር ውስጥ እየቆነጠረ ማውጣት የሚቻለው እና እንግዲህ ያላችሁ ይሄ ነው አሁን የሚቀጥለው ስቴፕ ወተት መጨመር ነው እና አሁን እንደዚህ እንግዲህ አሁን የጊዜው እንትን አሁን ቢጓጉል ምናምን ቢል አሳያችኋለሁ እንዴት እንደሚሆን አሁን የሚቀጥለው ወተታችንን እንጨምራለን አሁን እዚህ ጋር ይጓጉላል ምናምን ብላችሁ አትጨነቁ አታስቡ አሁን ይኸው እንግዲህ እንደምታዩት ይወፈረ ነው አሁን ይሄንን ሳማስለው አንድ 5 ደቂቃ ሆኛል ምክንያቱም ሁሉንም ሳማስለው ከማሰለቻችሁ እየቆረጣ አርጌው ነው እንግዲህ አይወላችሁ አሁን እያማሰልኩት ነው አሁን ኢዝ ጌቲንግ ቲክ አሁን ወፈር እያለ ነው አሁን እንግዲህ አሁን አይወላችሁ ይሄ ነገር ቢወፍር አትጨነቁ መጨረሻ ላይ በእንደዚህ አይነት ማሽን እቺ እንደዚህ አይነት ማሽን ቢት ስለምናረገው ምንም ችግር የለውም መልሶ ያስተካክል ጓጎላ ካለ ያነሳዋል ማለት ነው እና አሁን እንግዲህ ትንሽ እንትን ማማሰል ያስፈልጋል አሁን እንግዲህ ልክ እንደ አጥሚት ነው ማለት ነው ቤልሻሜል አረብዛ ቂጡ ይዛል ማለት መቀ በኋላ እንትን ድስቱ ስለሚይዝ ማማሰል አለብን እጃችን ማረፍ የለበትም ልክ እንደ አጥሚት ምክንያቱም ከሚልክ ፕሮዳክት ስላለው ሚልክ እና ዱቄት ወዲያው ነው የሚይዙት ስለዚህ አሁን ይሄን እንግዲህ ትንሽ ቲክ እስከሚሆን ግን ማማሰል አለብን ማለት ነው አሁን እንግዲህ ወላችሁ እየወፈረ ነው እንዲህ ሆኗል አሁን የሚቀጥለውን ስቴፕ እንግዲህ እዚሁ ላይ እንዳለ አሳያችኋለሁ አሁን ወላችሁ ይሄን የምታዩት ይሄን የቤዝል ቅጠል እንዳለ እንጨምረዋለን እንደዚህ አሁን እንደዚህ ቅጠሉ እንጨምር አሁን ሽታው ለነገራችሁ አልችልም ይሄ መሶብላ ወይንም የፈረንጁ ነው እንግዲህ የምንጠቀመው የዚህ ሀገሩን እንግዲህ ወላችሁ እንደዚህ ከከተት ነው አላ አሁን ቀደም ቢጓጉል የሚያልኳችሁ ለዚህ ነው በዚህ ማሽን አሁን ይዘን እንደዚህ
እንደዚህ በደንብ በጣም መምታት ያለብን ትልልቅ ቅጠል እንዳይኖረው ትልልቅ ቅጠል ካለው እንደሚታይ ከሆነ ልጆች እንቢ ይላሉ መብላት አው እንዳይታይ በጣም ቅጥ እንደምናረገው ድቅቅ ይላል ቅጠሉ እና ብዙ ነገር አይታይም አሁን ኦሬዲ አረንጓዴ የሆነ ነው ይሄ ራሱ በፓስታ ተደርጎ እንዲመበላት ይቻላል እንደ ፔስቶ ሶስ ነው ፔስቶ አልፍሬዶ ይሆናል ማለት ይሄ ፔስቶ አልፍሬዶ ማለት ይሄ ነው እና አሁን ይወጣል ይሄን እንላለን አሁን ከዚህ ቀጥሎ ደግሞ ቅድም ያልነገርኳችሁ ነገር ጨውና ብላክ ፔፐር አነገርኳችሁ የብጥውና ብላክ ፔፐር አጨመርኩም ያው አሁን ጨምራለሁ ብላክ ፔፐር ያው ምን አሁን ካደረግን በኋላ ይሄው እንደዚህ እንዳለ ቀደም አሁንም የረሳሁት ነገር አለ ቀደም ኢንግሪዲየንት ላይ አላስተዋውቃችሁ ይሄ ፐርሜዛን ቺዝ ይሄ ፐርሜዛን ቺዝ አለ ግን መጨመርም ትችላላችሁ አለ መጨመርም ትችላላችሁ ግን በጣም ያጣፍጣል በጣም በጣም ነገሩን ሁሉ ይቀይራል አሁን እሱን እንጨምራለን ግን ብሌንድ ከማረጋችሁ በፊት ከጨመራችሁ ጥሩ አይሆንም መጨረሻ ልታወጡት ትሉ ነው እሱን መጨመር አሁን ይሄ ሶሳችን አሁን ያለቀ ነው አሁን እንደዚህ ሆኗል ብዙም እንትና ያስፈልግም አሁን ቺዝ ሁሉ ገብቷል ቆንጆ ነው አሁን ጨረስን አሁን እንግዲህ ይሄን እናወጣዋለን ማለት ነው እንግዲህ ይወላችሁ አሁን ለእንትን የሚያስፈልገን ለላዛኛችን የሚያስፈልገን አሴምብል ለማድረግ ይሄ እንደዚህ ሙሉ ቺክን ነው ይሄ ሮስትድ የሆነ ቺክን ነው እንደዚህ ሮስትድ ነው ይሄንን ከዚህ በፊት ሮስት ያደረኩት ቺክን ቪዲዮ አለ በሱ ማየት ትችላላችሁ አሁን ይሄንን ቺክን ይሄንን ገነጣጥለን በሙሉ እያንዳንዱን ቦኑ እንደዚህ አውጥተን ስጋውን ብቻ እናወጣዋለን እና በሱ ነው የምንጠቀመው አሁን እንግዲህ የሚያስፈልገን አንድ ሙሉ ቺክን እንደዚህ የበሰለ ቺክን ያስፈልገናል ማለት ነው አሁን ከሱ ቀጥሎ ደግሞ ሞዛሬላ ያስፈልገናል ማለት ነው ሞዛሬላ ይወላችሁ ሞዛሬላ ያስፈልገናል ሞዛሬላ እንትናል አሁን ከዚህ ቀጥሎ ደግሞ እንደገና አሁን ምን ያስፈልገናል ላዛኛ የተቀቀለ ላዛኛ ላዛኛውን ይቀቅ ይሆን ያመጣሁት አሁን ላዛኛው ይሄ ነው የተቀቀለ ነው የተቀቀለው ላዛኛ እንጠቀማለን ማለት ነው አሁን ከዚህ ቀጥሎ ደግሞ ቅድም የሰራ ነው ሶሳችን ነው ማለት ነው አሁን ይሄ ሶሳችን ይሄ ነው አሁን ሶሳችን ይሄን ሶስቱን ነው የሚያስ አሁን አራቱ ነገሮች የሚያስፈልጉን አሁን ከዚህ ቀጥሎ አሴምብል ነው አሴምብል ከማድረጋችን በፊት ወደዛ ወደ ቺክኑ እንመለስና ይሄንን ቺክን ገነጣጥለን እንደዚህ ይሄን ገነጣጥለን ስጋውን ብቻ እንደዚህ እናወጣለን እና አሁን ለጊዜ ለመቆጠብ ያህል ሁሉንም ሳወጣ አሁን ይወላችሁ እንደዚህ እናወጣዋለን አሁን እሱን ነው አሁን እሱን አውጥቼ አሳያችኋለሁ እንደዚህ በሙሉ እናወጣዋለን ማለት ነው አሁን እንግዲህ ይወላችሁ አሴምብል ማድረግ እንጀምራለን የመጀመሪያው እንትን ይሁን እዚህ ጋር ቀድም የሰራነው ሶስ አለ ከሶሱ ከዚህ ከሶሱ ትንሽ እንወስድና እንትን ላይ እንደዚህ እናረጋለን ማለት አይጣበቅም ማለት ነው ሶስ በጣም አሪፍ ሶስ ነው አምጥቶልታል ነው ለትሞክሩት በጣም አሪፍ ነው ይሄ ደንበኛ ለፋሚሊ ሃይ ክላስ እንትን ነው በጣም ቆንጆ እንትን ነው በጣም ወደው ነው እኔም እና ሞክሩት ይኸውላችሁ አሁን መጀመሪያ ላዛኛ እናስቀምጣለን በቃ አሁን ይሄ ላዛኛ እንደምንሰራው ማለት ነው እንዴ ኦቨርላፕ እናረጋለን ኦቨርላፕ እናረጋለን እንደዚህ እንትን እንዳይኖር አሁን ከዚህ ቀጥሎ መጀመሪያ አሁን እንደገና ይሄን ሶሳችን እናረግበታለን አሁን ይሄ ሶስ ዶንት ፎርጌት እንትን እንዳለው ቺዝ አለው የፐርሜዛን ቺዝ እና በጣም ቲክ ነው ሪች ነው እና አሁን ይሄንን በዚህ እናረጋለን ቆይ አሁን ይሄን እናረጋለን አሁን ሚቀጥለው ስቴፕ እንግዲህ ቺክን ነው የቺክኔን ይወላችሁ እንዴት አድርጌ እንደሰራሁት ይሄን እንደዚህ አይነት ሽሬድ እናረጋዋለን ማለት ነው አሁን ከዚህ ቺክን እየወሰድን እዚህ ላይ እናነጥፋለን ትንሽ ማለት ነው ትንሽ እናረግበታለን እንደዚህ እንደዚህ ከዚህ ከቺክኑ እንደዚህ ወሰድን እንደዚህ ስፕሬድ እናረጋዋለን እንዘረዝረዋለን ማለት ነው ይወላችሁ እንደዚህ እንዘረዝረውና ይሄ በጣም እንትን የሆነ ነው አሁን እንደዚህ ሆነ እንዴ እንዴ እንዳለ ትንሽ ከዛች ከሞዛሬላው ላይ እንደ በተን በተን እናረጋበታለን ይሄንን እንግዲህ እንትን እንዴ ኖሮ ማለት ነው ያ እንዲያጣብቀው ማለት ነው
አሁን እንግዲህ ወደ ሴም ሪፒቴሽን ነው እንደዚህ እናረጋለን። አሁንም ላዛኛችን እናመጣና እንደዚህ ያመጣን ኦቨርላፕስ ያረግን በኋላ ክፍተት እንዳይኖረው አሁን እንደዚህ እናመጣለን። አሁን ቀጥሎ ምንድነው እንግዲህ ይሄንን ሶሳችንን አረግበታለን። ያው እንደታሳየዋችሁ እንግዲህ እንደቀደሙ ይሄ በጣም አሪፍ አይነት ለቤተሰብ ቆንጆ ለውጥ የሆነ እንትን ነው። አሁን እንዳልኳችሁ እንደቀደሙ እንግዲህ እንደገና እንዴ እናረግበታለን። እና መጠንቀቅ አለብን አንዳንድ አጥንት አልፎ እንደሆነ መጠንቀቅ አለብን እንዳይወጋን። እና አሁን ልክ እንዳልኳችሁ the same repetition እንደዚህ እናረግና ቺዝ እናረግበታለን። አሁን እንግዲህ አሁን የመጨረሻውን እያረግና አሁን እንግዲህ የመጨረሻውን እናያለን ማለት ነው። የመጨረሻው በደንብ መዳረስ አለበት በደንብ። አሁን እዚህ ላይ ሶሳችንን እናፈሳለን። እንግዲህ እዚህ ጋር ይሄንን don't forget everything ሁሉ ነገር cooked ነው ኦቨን ውስጥ እናስገባው። ሚልቶኖ ቺዝ ሆኖ ቺዙ ምናምን ሁሉ አንድ ሆኖ አንድ እንትን እንዲሆን ነው እንጂ ሌላ ኩክ ለማድረግ አይደለም። ይሄ አንድ ብሌንድ ፉሊ በደንብ ሞቅ ብሎ እንዲቀለጥ እንዲል ነው እንጂ ሌላ ነገር ለመስራት አይደለም። ምክንያቱም ይሄ ሶሱ ሜት ኩክ የሆነ ነው፣ ላዛኛውም የበሰለ ነው፣ ቺክኑም የበሰለ ነው እና ቺዞቹን ማቅለጥ ብቻ ነው። በቃ ቺዞቹ ተቀላለጡ ደረሰ ማለት ነው። ምንም ችግር የለውም። ይሄ ብዙ ሰዓት የሚፈጅም አይደለም። ከዚህ በኋላ በ350 15 ደቂቃ 20 ደቂቃ ቀጥ ብሎ ሁሉ ነገር ይቀልጣል ማለት ነው። ልክ ሁሉ ነገር ሲቀልጥ ደረሰ ማለት ነው። አሁን እንግዲህ ይወላችሁ የመጨረሻውን ቺዛችንን እናረጋለን። ይሄን ቺዛችንን ስናደርግ እንግዲህ ይወላችሁ ይሄ ዋናው እንትኑ ይሄ ቺዙ ግሬትድ ሆኖ ጎልደን ምናምን እንዲሆን በጣም አሪፍ ነው። አብሮት እዛ ሲቆረጥ ፒስ ያደርጋል ራሱ አንድ ላይ እና ይሄን ይመስላልላችኋለሁ። እንግዲህ ይወላችሁ ይሄን ያረግን ነው። እዚህ ላይ የምትፈልጉት ሌላ ነገር ከፈለጋችሁ ቺዙ ላይ መበተን ይቻላል። ግን እዚህ ላይ ብዙ ጊዜ ስበትን ብዙ ሰዎች ቅር ይላቸዋል፣ ምክንያቱም ልጆች አይበሉም። እዚህ ጋር አንዳንድ ሰዎች ኦሪጋኖ ይበትናሉ፣ ግን እኔ አልበተንም ምንም ነገር። እዚህ ላይ መበተኑ ሌላ ፍሌቨር ሌላ ነገር ማምጣት ነው። ምክንያቱም ስንበትን እዚህ ላይ የቤዝሉ ወይንም የመሶቢላውን ቃና ስለሚነካብን የዛን ፍሌቨር እንድናጣው አያስፈልግም። ያ ፍሌቨር ዋን ኦፍ ዘ ቤስት ፍሌቨር ነው። እንግዲህ ይሁላችሁ ይሄን ይመስላል። አሁን ይሄንን ወደ በ350 ዲግሪ ከ15 እስከ 20 ደቂቃ አቅልጨው መጣሉ። ያ ማለት ይሄ ጎልደን ሲሆንላችሁ አለቀ ደረሰ ማለት ነው። አሁን እንግዲህ ወደ ኦቨን ወስደዋለሁ ማለት ነው። ይሁላችሁ እንግዲህ ያው እንትናችን ወጣ፣ የላዛኛችን ትንሽ ኩል አርጌዋል፣ ቀዝቀዝ ብሏል። ይሁላችሁ እንደዚህ ጎልደን እንዲሆን ቢሆን ቆንጆ ነው። ልክ እንደዚህ ሲሆን ነው የምናወጣው። አሁን ሬዲ ነው ለመቆረጥ ማለት ነው። ግን ስቲል ትኩስ ነው፣ ሆት ነው እና አሁን እኔው እስቲ እንደሚቆረጥ አሁን እንደዚህ እንቆርጠዋለን። ሜክ ሹር ስንቆርጥ ታች ድረስ እንትን ቦተሙን መንካት አለብን፣ አለበለዚያ ስንቆርጥ እንትን ይልብናል ማለት ነው። አሁን እንደዚህ ፒስ አንዷን ፒስ እንደዚህ ቆርጠን እናየዋለን ማለት ነው። አሁን እንደዚህ እናደርግና ቆርጣለን እናየዋለን። ይሁላችሁ እንግዲህ እንደዚህ ይሄን ይመስላል። እንግዲህ ጎልደን ሆኖ ሲሆን ነው የምናወጣው። እንግዲህ እንደዚህ ሆኖ አቀራረቡ ሁሉ እንደዚህ ነው። ይሄን ይመስላል እንግዲህ። አይ ሆፕ እንደወደዳችሁት አምናለሁ። እና ሼር እና ሰብስክራይብ ማድረጉን አትርሱ።
እንግዲህ አሁን ቆይቼ ነው የመጣሁት ወደ እናንተ ትንሽ ስራ ስለበዛ እንግዲህ ፓንደሚኩም ስላለቀ ወደ ስራ ስለተመለስን ሁላችንም እንግዲህ ትንሽ ስራ ስለበዛ ነው እንግዲህ አሁን ወደፊት ጥሩ ጥሩ ለማምጣት ሞክራለሁ ስላያችሁኝ ስለተከታተላችሁ ስለሆነ ነገር አመሰግናለሁ እግዚአብሔር ይስጥልኝ ደህና ቆዩ